ጤና ይስጥልኝ ውድ የሶሎሎቲዩብ ተከታታዮች እንደምን ከርማችኋል? ሰላም ናችሁ? እንደተለመደው ተመልሻለሁ። በቴክኖሎጂ ቲፕስ ሁለት አፕሊኬሽኖችን ይዤላችሁ ቀርቤያለሁ። አንደኛው አፕሊኬሽን ማንኛውንም ቴክስት ፎቶ በማንሳት ብቻ የምትተረጉሙበት ወደምትፈልጉት ዓለም ላይ ወዳሉት ቋንቋዎች ሁሉ የምትተረጉሙበትና ቋንቋን በቀላሉ የምታውቁበት ሲሆን ሁለተኛው አፕሊኬሽን ደግሞ ቪዲዮ ላይ ያሉ ሰብታይትሎችን እየተረጎማችሁ የምታዩበት ነው። የተለያዩ የእንግሊዝኛ የአረብኛ የተለያዩ ቪዲዮዎችን የምትመለከቱ ወንድምና እህቶቼ በስሩ የሚሄዱትን ሰብታይትሎች ወይም ትርጉሞችን ወደምትፈልጉት ቋንቋ በመቀየር ለምሳሌ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ሌላ ወደ ፈለጋችሁት ወደ እናንተ ወደምትሰሙት ቋንቋ በመቀየር በቀላሉ የምትመለከቱት ቪዲዮ ቋንቋ የምትረዱበት ነው። እስከ መጨረሻ ድረስ ተከታተሉኝ። ምናልባት ግን አዳዲስ ካላችሁ ይሄንን ቻናል ሰብስክራይብ በማድረግ የደወል ምልክቷን ኦል በማድረግ እስከ መጨረሻው ድረስ ቤተሰብ ሆኑ። አዳዲስ ቪዲዮዎች በየሳምንቱ ይደርሳችኋል ማለት ነው። ወዳችኋለሁ። አሁን ቀጥታ ወደ ቪዲዮ። እንግዲህ የመጀመሪያው አፕሊኬሽናችን ፎቶ ትራንስሌተር ትባላለች። እዚህ ጋር የምትመለከቷት እቺ አፕሊኬሽን ነች። እቺን አፕሊኬሽን መጨረሻ ላይ እንደምታገኙ አሳያችኋለሁ። እኔ ኢንስቶል ስላደረኳት ከመጀመሪያው ጀምሬ አላሳያችሁም ማለት ነው። ሰዓቱም እንዳይረዝምብኝ አጭር አድርጌ ነው ማሳያችሁ። እስከ መጨረሻ ድረስ ተከታተሉኝ። ከእንን ከጨረስኩ በኋላ ደግሞ ቀጣዩን አፕሊኬሽን አሳያችኋለሁ። ዛሬ ሁለት አፕሊኬሽን ነው የምታዩት እንደነገርኳችሁ። እስከ መጨረሻ ድረስ ተከታተሉኝ። ቺን አፕሊኬሽን ፎቶ ትራንስሌተሯን አንድ ክሊክ አድርገን እንከፍታታለን። ስንከፍታት እንደዚህ ነው የምታመጣልን። ከፈለጋችሁ እናንተ ስለ አፕሊኬሽኑ እቺኛውን የምልክት በመንካት በጎን በኩል ብዙ ሴቲንጎች ውስጥ ገብታችሁ ኦፍላይን እንደሚሰራ ኢንተርኔት ላይ እንደሚሰራ በፈለጋችሁት ማየት ትችላላችሁ። እኔ ግን ሰዓቱ እንዳይረዝምብኝ አጠር አድርጌ አሳያችኋለሁ ማለት ነው። እንደምትመለከቱት እዚች ጋር እንደምታዩት ሁለት የትራንስሌት የምታደርጉበት አለላችሁ። አንደኛው የዚህ ጋር የጋለሪ ምልክት አለ። ከጋለሪ ውስጥ ፎቶ በቴክስቶችን በፎቶ አንስታችሁ የተነሳውን ፎቶ የምታስተረጉሙበት ሲሆን ሁለተኛው ደግሞ ቀጥታ ፎቶ በማንሳት ማለት ነው። ፎቶ በካሜራችሁ በማንሳት ለምሳሌ መንገድ እየሄዳችሁ የሆነ መኪና ላይ የሆነ ቦርድ ላይ የሆነ ነገር ላይ ብቻ እናንተ በማታውቁት ቋንቋ የተጻፈ ቴክስት ቀጥታ ፎቶ አንስታችሁ ወደ አማርኛ ወደ ፈለጋችሁት እናንተ ወደምታውቁት ቋንቋ ተርጉምልኝ ብትሉት ቀጥታ ይተረጉምላችኋል ማለት ነው። አሁን ቀጥታ ወደ ፕሮሰሱ እንሄዳለን። ለምሳሌ የመጀመሪያውን እንደነገርኳችሁ እቺኛውን የጋለሪ ምልክቷን እናካታለሁ። አንዴ ክሊክ እናረጋታለን። ክሊክ አድርገናት ስንገባ እንደዚህ ያሳየናል። ከዛ ለምሳሌ የሆነ ቴክስት ፎቶ አንስታችሁ ከሆነ ትመርጣላችሁ ማለት ነው። እኔ አሁን ለምሳሌ ይሄን መርጫለሁ። ይሄ የባንክ ትራንስሌት ያደረኩበትን ወይ ደግሞ አየር ሰዓት የሞላውበት ነው። ከዛ ይሄንን ካመጣልኝ በኋላ ከስር በኩል እዚች ጋር ላሳያችሁ አንድ ጊዜ ይቅርታ ቆይ እዚች ጋር ሰዓቱን እንዳይሄድብኝ ብዬ ነው። ከታች እንደምታዩት የቋንቋ መምረጫዎች አሉ። እነሱን አንዴ ክሊክ እናደርግና የተለያዩ ቋንቋዎች አሉ። የዋና ኦሪጂናሉ ቋንቋ የተጻፈበትን ቋንቋ እንመርጣለን ማለት ነው። እኔ ለምሳሌ እንግሊዝኛ ስለሆነ እንግሊዝኛ ኦልሬዲ ተመርጧል። እንግሊዝኛ ነው የላከልኝ። ወዴት እንደሚተረጉም ደግሞ በዚህ በቀስቱ አቅጣጫ ደግሞ አንዴ ተቀምጦላችኋል ማለት ነው። እዚች ጋር በአማሪክ በምትለው አማርኛውን መርጣለሁ ማለት ነው። እኔ ለምሳሌ ከፈለጋችሁ እናንተ በፈለጋችሁት ዓለም ላይ ወዳሉ ብዙ ቋንቋዎች አሉ። እናንተ መምረጥ ትችላላችሁ። አማሪክ መርጫለሁ ማለት ነው። ከዛ በኋላ ትራንስሌት እለዋለሁ። ትራንስሌት እስከሚያደርግ ድረስ የተወሰኑ ሰከንዶችን ያስጠብቀኛል። ትራንስሌት እያደረጋለን ነው ማለት ነው። ይሄንን ቴክስት ከፎቶ ተነስቶ የተቀመጠ ነው። እናንተ ለማሳየት ያህል ነው። እናንተ የፈለጋችሁትን ቴክስት ፎቶ አንስታችሁ ቀጥታ ከጋለሪያችሁ ወስዳችሁ በዚህ አፕሊኬሽን
ማስተርጎም ትችላላችሁ ማለት ነው። ይሄ አሁን ጨረሰ ቀጥታ ተጠናቀቀ ይላል እንዳለ ትራንስሌት አድርጎ ጨርሷል። ለምሳሌ መላክ እንችላለን ሼር ማድረግ እንችላለን ከፈለገን ደግሞ በቴክስት ማስቀመጥ እንችላለን። ለምሳሌ እንደዚህ አድርጎ አስቀምጦታል በፈለጋችሁት ከዛ ኮፒ አድርጋችሁ ወስዳችሁ ሌላ ቦታ ላይ እናንተ ኤዲት ማድረግ ትችላላችሁ ማለት ነው። ይሄ አፕሊኬሽን በዚህ አይነት መንገድ ያስተረጉማል ማለት ነው። እስቲ ሌላ ደግሞ አንድ ሌላ እንጨምር። ለምሳሌ በአማርኛ የተጻፈ አንድ አፕሊኬሽን እንፈልግና ይሄ አፕሊኬሽን ነው ቀደም በእንግሊዝኛ ነው ይሄ ስለዚህ የመጀመሪያውን ቋንቋ አማርኛ እናደርገዋለን አማርኛ ላይ እናደርገዋለን እንፈልግና በመፈልግበት እዚህ ጋር ከዚህ ከማከል ውስጥ አማርኛ እንፈልጋለን አማሪክ ከዚህ ውስጥ እንግዲህ ዳውንሎድ ስላላደረገ አማሪክ የሚለውን ላገኝ አልቻልኩም ምክንያቱም ዳውንሎድ አላረኩትም አማርኛዎቹም የአማርኛ ፎንቱን እናንተ ግን ታገኛላችሁ ፈልጉት ከዛ የሚያስተረጉምበት ወደሚያስተረጉምበት ቋንቋ እንሄዳለን። ለምሳሌ እዚህ ጋር ላምጣና እኔ ወዴት ነው ተረጉሙ ወደ እንግሊዝኛ እንዲተረጉምልኝ ያደርጋለሁ ማለት ነው። ወደ እንግሊዝኛ ይተረጉምልኛል ከዛ ትራንስሌት እለዋለሁ። ይሄ ምንድነው የእንግሊዝኛ የአማርኛውን ስላላገኘን ነው ይሄንን የሚያደርገው። እዚህ ጋር ቋንቋ ስንመርጥ አማርኛ አላገኘንም አማርኛ ቋንቋ አላገኘንም የቋንቋ የተጻፈበት ቀጥታ ቋንቋውን ስላላገኘን የምተረጉምበትን ማግኘት አልቻለም ማለት ነው። ስለዚህ እዚህ ውስጥ አለ አማርኛ ኦሮሞኛም ሊኖር ይችላል እኛ ከዚህ ውስጥ ዲቴክት ላንጉዌጅ የሚለው ላይ ለምሳሌ ዲቴክት ላንጉዌጅ የሚለውን መርጠን ከራሱ ወደ እንግሊዝኛ እንዲተረጉምልን ዲቴክት ላንጉዌጅ እንለዋለን ከዛ ፎቶ መርጠን ፎቶውን መርጣለን ለምሳሌ ለራሱ ቋንቋውን ዲቴክት እንዲያደርግልን እንዲመርጥ እናረጋለን ከዛ በኋላ ትራንስሌት ወደ እንግሊዝኛ እንዲያደርግም እንችላለን ማለት ነው። አያችሁ ተርጉሞ ጨርሷል ማለት ነው። ከፈለገንኛ መልሰን ወደ ቴክስት እናረጋዋለን ከዛ ቴክስት አድርገን ወደምን ፈልገው መልሰን ከእንደገና ፕሪንት ልናደርገው እንችላለን። አንዳንድ ጊዜ ብዙ ጊዜ ደብዳቤዎች ምናምን ከእንደገና ለመጻፍ የሚከብዳችሁ በተለይ ፍጹም ቀጥታ ፎቶ አንስታችሁ በዚህ እንትን አድርጋችሁ ወደ ቴክስት ቀይራችሁት መልሳችሁ መጠቀም ትችላላችሁ ማለት ነው። ብዙ የሚያስቸግር አይደለም። የፎቶ ቴክስት በዚህ አጠናቀቃለሁ የፎቶ ትራንስሌተር አፕሊኬሽን ማለት ነው። በመቀጠል ቪዲዮ ትራንስሌተሩን ቪዲዮ ቀጥታ ወደ የምትፈልጉት ቋንቋ ትራንስሌት የሚያደርግላችሁን አፕሊኬሽን አሳያችኋለሁ። የትም መሄድ አይቻልም እስከመጨረሻ ድረስ ተከታተሉ። ሁለተኛው አፕሊኬሽን ይሄ ነው ማለት ነው። ሁለተኛው አፕሊኬሽን ዘድ ትራንስሌተር ትባላለች። እዚህ ጋር እንደምታዩት ይሄኛው አፕሊኬሽን ነው ማለት ነው። እቺን አፕሊኬሽን አንድ ጊዜ ክሊክ አድርገን እንከፍታታለን ማለት ነው። ወደ ቀጥታ ወደ ምን ፈልገው ይወስደናል ማለት ነው። ይሄ አፕሊኬሽን የምንፈልገውን ማድረግ የምንችልበት አፕሊኬሽን ነው። ለምሳሌ እኔ አንድ የሆነ ኤክስክሉሲቭ ሳዲዮ ማኔ የሚል ቪዲዮ ሰርች አድርጌ ላገኝ በእንግሊዝኛ የምታዩት እናንተ ከዩቲዩብ ላይ የትኛውንም የእንግሊዝኛ ቪዲዮ ወይንም ፊልም የምታዩትን እናንተ ትመርጣላችሁ ማለት ነው። ለምሳሌ ከዛ ይሄ ካመጣ በኋላ ከዛ ትራንስሌት ይቅርታ ያጠፋውበት ምክንያት ኮፒራይት ክሌም ስላለው
በጣም ያስፈራል ማለት ነው እያያችሁ ከሆነ እያንዳንዱን ቋንቋ ከስር እንትን እያደረገ ነው ማለት ነው እያንዳንዱ ወደ አማርኛ ትራንስሌት ቱ የሚትለውን እቺኛውን በመትነኩበት ጊዜ አማሪክ የምትለውን ተመርጣላችሁ ቋንቋ ኦሪጂናሉ ፍሬንች ነው ግን ፍሬንች እና እንግሊዝኛ ያቀያየሩ ነው የሚናገሩት ግን ከስር የሚጻፈው ደግሞ ፍሬንች ነው በፍሬንች ይጻፋል ስለ ሳዲዮ ማኔ የተሰራ ቪዲዮ ነው እና እያንዳንዱ እንደምታዩት ከስር እየሄደ ነው ማለት ነው እስቲ በመቀጠል ደግሞ ሌላ ቪዲዮ ደግሞ እንፈልግ ምክንያቱም ሁሉንም ቪዲዮ ካሳያችሁ እንትን ስለሚሆንብኝ ማለት ነው አሁን ከስር AFCON Final 22 cease is in foul it's Mane with the penalty በጣም ይቅርታ በጣም ያሳጠርኩ ያለውበት በኮፒራይት ክሌም እንዳይለከብኝ ብዬ ነው የትኛውንም ቪዲዮ ከስር በአማርኛ ይጽፍላችኋል ማለት ነው እናንተ ከፈለጋችሁ ደግሞ መቀየር ትችላላችሁ ወደምትፈልጉት ቋንቋ እናንተ ወደምትሰሙት ቋንቋ ቀይራችሁ እንትን ማለት ትችላላችሁ ማለት ነው ሌላ ቋንቋ እንፈልግ ለምሳሌ እስቲ ይሄንን ቋንቋ ደግሞ እንፈልግ ከስር እንዴት እየመረጠ ነው ጨባይላል ለምሳሌ ወደ መሃል ላምጣውና እስቲ learning and leading is that a good summary yeah I think these are accurate statements so no doubt about that አማርኛ እንደጽፈላችሁ you win ይቅርታ ይሄንን በጣም እንዳስቸኮልኩባችሁ አውቃለሁ ምክንያቱም በጣም የኮፒራይት ክሌም እንዳይልክብኝ ስለፈራውኝ ነው እናንተ ቋንቋ እዚች ጋር በመግባት መምረጥ ትችላላችሁ ሴቲንግ ምልክቷን በመንካት ወደ የት እንዲተረጉምላችሁ የምትፈልጉ በአለም ላይ ወዳሉት ቋንቋዎች ይተረጉማል እኔ ብዙዎቹን ቋንቋዎች ስለማላቃቸው በትክክል አይተርጉም ስለማላቃው ነው አማርኛ ብቻ ያሳዩአችሁ እናንተ ከፈለጋችሁ ለምሳሌ አሁን እኮ አማርኛውን አረቢክ እስቲ አድርገን አረቢክ እናድርገው እስቲ ለምሳሌ አረቢክ እናድርገውና ኦኬ ብለን እንውጣ to different places to learn you went to the SAS on one occasion didn't you years ago to the team down there for a day and stayed overnight በጣም ገራሚ ነው በቃ እናንተ እንግሊዝኛ በድምጽም በእንግሊዝኛ ከስር የሚመጣው ደግሞ አማርኛ በማድረግ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው ከፈለጋችሁ ደግሞ በአረብኛም ማድረግ ትችላላችሁ በኦሮምኛም ማድረግ ትችላላችሁ ወደምትፈልጉት ቋንቋ እንዲተረጉምላችሁ ማድረግ ትችላላችሁ ይሄን ቪዲዮ ከወደዳችሁት የዛሬው ቪዲዮ ይሄን ይመስላል ይሄን ከወደዳችሁት ላይክ ሰብስክራይብ ማድረግ እንዳትረሱ በሚቀጥለው ስለምን መስራት እንዳለብኝ ወይም እንደምትፈልጉ ስለምን እንዲሰራላችሁ እንደምትፈልጉ ኮሜንት ላይ አስቀምጡልኝ በሚቀጥለው በአዲስ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ ባባይ ቻው